እንደምናላችሁ ክብራን የኢትዮ ቤስት አድማጮቻችን ሰላምታችን ከያላችሁበት የዓለም ዳርቻ ይድረሳችሁ እያልን ወደ ዛሬ ያዝንላችሁ የተለያዩ ዜናዎች እናልፋለን። ኢትዮጵያ ነባሮቹን የ10 የ50 እና የ100 ብር ኖቶች አይነቶችን ሙሉ በሙሉ በመተካት ለግብይት የሚሆን አዲስ የብር ኖት መጠቀም እንደምትጀምር ይፋ መሆኑን ጠቅላይ ሚኒስትር አብይ አህመድ አስታወቁ። ነባሮቹን የብር ኖቶች ከሚተኩት በተጨማሪ በዛሬው ዕለት የ200 ብር ኖት ይፋ እንደሆነ ነው ጠቅላይ ሚኒስትር የገለጹት። ጠቅላይ ሚኒስትር አዲስ የተተኩት የገንዘብ አይነቶች የኢኮኖሚ ሪፎርሙ አካል መሆናቸውንም ነው የገልጸዋል። ጠቅላይ ሚኒስትሩ ይህንን ያሉት ነባሮቹ የ10 የ50 እና የ100 ብር ኖቶች አይነቶችን ሙሉ ለሙሉ በመተካት ለግብይት የሚሆን አዲስ የብር ኖት ይፋ መሆኑን ተከትሎ ነው። በኢትዮጵያ ተፈጥሮ የነበረውን የማይክሮ ኢኮኖሚ ሚዛን መዛባት ችግር ለመፍታት ባለፉት 2 ዓመታት በርካታ ስራዎች ሲሰሩ መቆየታቸውን ያነሱት ጠቅላይ ሚኒስትር አብይ በአሁኑ ወቅት ኢኮኖሚው ከነበረበት የቁልቁለት ጉዞ ተላቆ በማንሰራራት ላይ መሆኑን ገልጸዋል። ጠቅላይ ሚኒስትሩ የዋጋ ንረትን በሚፈለገው መልኩ መከላከል ያለመቻሉን አንስተው ከባንኩ ውጪ የሚንቀሳቀሰው ከፍተኛ ገንዘብ ችግሩን ማባባሱን ተናግረዋል። እነዚህ አዲስ የገንዘብ አይነቶች ለህገወጥ እንቅስቃሴዎች የሚደረግን ድጋፍ ሙስናንና የኮንትሮባንድ ስራዎችን ለመቀልበስ እንደሚረዱም ተጠቁመዋል። እንዲሁም የፋይናንስ ተቋማት የገንዘብ ጥረትን ለመቋቋም እንዲችሉም ያግዛል ነው የተባለው። ጠቅላይ ሚኒስትሩ አዲሶቹ የገንዘብ አይነቶች ላይ የተካተቱት መለያዎች አመሳስሎ ገንዘብ ለማተብ የሚደረጉ ህገወጥ ጥረቶችንም ለማስቀረት እንደሚያግዙ ገልጸዋል። አዲስ የታተሙት የብር ኖቶች በአካላቸው ላይ የሚገኙት የደህንነት መጠበቂያ ምልክቶች ያሉባቸው ናቸው። ነዚህ ያላሟሉ ወይም ተመሳስለው የተዘጋጁ ገንዘቦች ያዙ ወይም የሚጠቀሙ ግለሰቦች ካጋጠሙ ለጸጥታ አካላት መጠቆም እንደሚገባም ተነግሯል። በተጨማሪም ከ1.5 ሚሊዮን ብር በላይ በቤት ውስጥ አስቀምጦ መገኘት እንዲሁም በሂደት ውስጥ በህገወጥ መንገድ የሚንቀሳቀሱ ባንኮች ላይ ጠበቅ ያለ እርምጃ እንደሚወሰድ ገልጸዋል። በአሁኑ ወቅት የአዲሶቹ የብር ኖቶች አብዛኛው የህትመት ስራ ተገባዶ በኢትዮጵያ ብሔራዊ ባንክ ግምጃ ቤት እንደሚገኝ ያገኘነው መረጃ ያመለክታል። የስርጭት ስርዓትና እቅድ የተዘጋጀ ሲሆን በሚመለከታቸው አካላት አማካኝነት እንደሚተገበር ተጠቁሟል። ገንዘብ ቅያሬው ሂደት የጸጥታ ማስከበር አካል ከፍተኛ ሚና እንደሚኖራቸው የተገለጸ ሲሆን የሚመለከታቸው የመንግስት አካላት ከማህበረሰቡ ጋር በመተባበር ጥንቃቄ በተመላበት መንገድ እንደሚያስፈጽሙ ተነግሯል። ለዚህም ከብሔራዊ መከላከያ ሰራዊት፣ ከብሔራዊ የመረጃና ደህንነት አገልግሎትና ከፌደራል ፖሊስ የተውጣጣ ኮማንድ ፖስት ተቋቁሞ ሂደቱን በበላይነት ያስተባብራል። እንዲሁም የክልል መንግስታት ተመሳሳይ ኮማንድ ፖስት አቋቁሞ ስራውን እንዲያከናውኑ ይጠበቃል። የገንዘብ ቁጥሮቹ በሚያጎላ መሳሪያ ሲታዩ ከጥቁር ወደ አረንጓዴ ፍሎረሰንት ቀለም እንደሚለወጡ ብሔራዊ ባንክ አስታውቋል። ለአይነ ስውራንም የእውቅና ምልክት ያለው ሲሆን የብሩን ዋጋ በእጅ ዳሰሳ ማወቅ የሚችሉበትም የደህንነት መጠበቂያ ያለው ነው። በተመሳሳይ ገንዘቡ ወደ ላይ ወይንም ወደ ታች ሲዞር የሚንቀሳቀስ ደማቅ የቀለም ፍንጣቂ የደህንነት መጠበቂያ ምልክት እንዳለውም ነው የተነገረው። የብር ኖቱ ሲዳሰስ የመጎርበት ስሜት እንዲሁም የኖቱ ዋጋ ይታያል። የሚሽከረከር ደማቅ ቀለም ኮከብ አዲስ የደህንነት መጠበቂያ ክር በክሩ ውስጥ ኤንቢኢቲ ኢባብ እና ገንዘቡ አይነቶቹ ተጽፈው ይገኙበታል ነው የተባለው። ገንዘቡ ወደ ብርሃን አቅጣጫ ተደርጎ ሲታይ በላይ ላይ ከሚገኘው ምስል ፊት ለፊት ተመሳሳይ ደብዛዛ ውሃ ምልክት መልክ ያለው ምልክት እንደሚታይ ተጠቁሟል። የብር ኖቶቹ በብርሃን አቅጣጫ ሲታዩ ኳስ መሳይ ምልክት ከኖቶቹ በስተጀርባ ካለው ተመሳሳይ ምልክት ጋር በፍጹም ትይዩ ሆነው በአንድ ቦታ ላይ ያርፋሉ። እንዲሁም አንበሳው ምስል ራስ ላይ አልትራቫዮሌት ጨረር ሲበራበት ወደ ቢጫነት የሚለወጥ ፍሎረሰንት ምልክት አለው ተብሏል። ወደሚቀጥለው ዜና ስንሸጋገር በጎርፍ አደጋ የተጎዱ ዜጎች ለመደገፍ አስቸኳይና ዘላቂ ተግባራት ተለይተው እየተሰሩ መሆኑን ተገለጠ።
በኢትዮጵያ የተከሰተውን የጎርፍ አደጋ በሚመለከት የሰላም ሚኒስቴር ወይዘሮ ሙፈሪያት ካሚል እና የውሃ መስኖ ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በጋራ መግለጫ ሰጥተዋል። የሰላም ሚኒስቴር ወይዘሮ ሙፈሪያት በኢትዮጵያ የጣለ ባለው ከባድ ዝናብ በአምስት ክልሎች በሚገኙ 23 ዞኖች ላይ ጎርፍ ተከስቷል ብለዋል። በዚህም 580,000 ዜጎች የጎርፍ አደጋ የተጋረጠባቸው ሲሆን እስካሁንም 217,000 ዜጎች በጎርፉ ምክንያት ከቀያቸው ተፈናቅለዋል። በተለይ በታችኛው የዋሽ ተፋሰስ አካባቢዎች ላይ የጎርፍ አደጋው በስፋት መከሰቱንም ገልጸዋል። በጎርፉ ዜጎች ለከፋ ችግር እንዳይዳረጉ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ምክትል ጠቅላይ ሚኒስትር ደመቀ መኮንን ጉዳዩን በቅርበት እየተከታተሉት መሆኑንም ነው የተናገሩት። ከአጭር ጊዜ መፍትሄ አንጻር ደራሽ ምግብና ምግብ ነክ ያልሆኑ ቁሳቁሶች አደጋው ለደረሰባቸው ዜጎች እየቀረቡ መሆኑንም ነው የገለጹት። በጎርፉ ምክንያት ወረርሽኝና ሌሎች የጤና ችግሮች እንዳይከሰቱ በቅርበት እየተሰራ መሆኑን ተናግረዋል። ሁለት ሄሊኮፕተሮችና ጀልባዎችን በመጠቀም በጎርፍ የተከበቡ ዜጎች የማውጣት ስራ እየተከናወነ መሆኑንም ነው የጠቆሙት። እንደ ሚኒስትሯ ገለጻ እስካሁን ጎርፉ ከባድ ጉዳት እያስከተለ ቢሆንም የሰው ህይወት ግን አልጠፋም። የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢነርጂ ስለሺ በቀለ በበኩላቸው በጋው ወቅት በዋሽ ተፋሰስ ብቻ 136 ሚሊዮን ብር በማውጣት 130 ኪሎ ሜትር የሚረዝም የጎርፍ ጥበቃ ስራ መከናወኑን ገልጸዋል። ይህን በማድረግ ይደርስ የነበረው ጉዳት መቀነስ መቻሉንም ነው ያወሱት። ከአጭር ጊዜ መፍትሄ አንጻርም በቀጣዩ የበጋ ወቅት መሰል የጎርፍ መከላከል ስራ ተጠናክሮ እንደሚቀጥልም አብራርተዋል። የጎርፍ አደጋው በዘላቂነት ለመከላከል ስትራቴጂካዊ እቅድ አውጥቶ መንቀሳቀስ ይገባል ብለዋል። ከዚህ አንጻር ወደ አዋሽ ተፋሰስ በሚገባው የሎጊያ ወንዝ ላይ አነስተኛ ግድብ ለመስራት ቅድሚያ ተሰጥቶ እየተሰራ መሆኑንም ነው የጠቆሙት። በወንዙ ላይ የሚሰራው ግድብም ለመስኖ ስራ ይውላል ነው ያሉት። በላይኛውና በመካከለኛው የአዋሽ ተፋሰስ ላይም ውሃን ማቀብ የሚችሉ ግድቦችን ለመስራት የሚያስችሉ ጥናቶችና ሌሎች ቅድመ ዝግጅቶች እየተከናወኑ መሆኑን ገልጸዋል። በተለይ የቆቃ ግድብ ሲሞላ ወደ ዝዋይ ሐይቅ በማፍሰስ በመጥፋት ላይ ያለውን የአብያታ ሐይቅን መታደግ ይቻላል ብለዋል። ከክልሎች ጋር በቅንጅት በመሆን የተጠናከረ የቅድመ ማስጠንቀቂያ ስርዓት ለማበጀት እየተሰራ መሆኑንም ሚኒስትሩ ገልጸዋል። በዘንድሮ በታላቁ የኢትዮጵያ ህዳሴ ግድብ ውሃ መያዙ ሱዳን አሁን ከገጠማት የባሰ አስከፊ ጉዳት ጎርፍ እንዳይገጥማት አድርጓል ማለታቸውን ኢዜአ ዘግቧል። ይህም ኢትዮጵያ ግድቡ ለታችኛው ተፋሰስ ሀገራት ያለውን ጠቀሜታ አስመልክታ በተደጋጋሚ ስታራምደው የነበረው አቋም ትክክለኛ መሆኑን ያረጋገጠ እንደሆነም ሚኒስትሩ ተናግረዋል። በተያያዘ ዜና የህዝብ ተወካዮች ምክር ቤት የሴቶች ኮከስ አባላት ሰሞኑ በኦሮሚያ ክልል ምስራቅ ሸዋ ዞን መተሃራ ከተማ በትምህርት ቤት ውስጥ ተጠልለው ለሚገኙ ተፈናቃዮች 950 ሺህ ብር የሚገመት የተለያዩ የንጽህና መጠበቂያ ቁሳቁሶችን፣ ፍራሾችና የህፃናት አልባሳት ድጋፍ አደረጉ። ለተፈናቃይ ወገኖች የተደረገው ጊዜያዊ ድጋፍ ከተለያዩ የመንግስት ልማት ድርጅቶችና ከመንግስት ተቋማት የተሰበሰበ መሆኑን የኮከሱ ሰብሳቢ ወይዘሮ አበባዬ ገዛኸኝ ገልጸዋል። አብዛኞቹ የጉዳት ሰለባዎች ሴቶችና ህፃናት በመሆናቸው ለከፋ ጉዳት መዳረጋቸውና ዘላቂ መፍትሄ እስከሚያገኙ ድረስ የሁሉም ዜጋ ትብብር ወሳኝ መሆኑን ተናግረዋል። የመተሃራ ከተማ አስተዳደር ተፈናቃዮችን ለማቋቋም የጀመረውን ጥረት አጠናክሮ መቀጠል እንዳለበት አሳስበዋል። መንግስት አዋሽንና የበሰቃ ሐይቅን ጨምሮ ሌሎች ወንዞች በህብረተሰቡ ላይ ጉዳት ሳያደርሱ ለልማት የሚውሉበትን መንገድ መቀየስ እንዳለበትም አስገንዝበዋል። በአደጋው በአንድ ምሽት ብቻ 25 ሺህ የሚጠጉ ሰዎች ተፈናቅለው ከፍተኛ ጉዳት ሲደርስባቸው የተለያዩ ንብረቶች እንደወደሙ የመተሃራ ከተማ ከንቲባ አቶ ታደለ ደሪሳ ገልጸዋል። ከንቲባው አቶ ታደሰ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሸዋ ሀገረ ስብከት ጎንደር ዩኒቨርሲቲ እና አዳማ ሳይንስ እና ቴክኖሎጂ ዩኒቨርሲቲ ባደረጉት ድጋፍ ምስጋና ማቅረባቸውን ከህዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል። ወደ ቀጣዩ ዜና ስንሸጋገር ተማሪ ሃይማኖት በዳዳን በመግደል ወንጀል ምርመራ ሲደረግበት የነበረው ደግነት ወርቁና ሁለተኛ ተከሳሽ ምህረቱ ሚጣ ላይ ክስ ተመሰረተ።
ግንቦት 17 ቀን 2012 ዓ.ም ምረት በጥቁር አንበሳ ሆስፒታል በቤተ ሙከራ ክፍል ውስጥ ተማሪ ሃይማኖት በዳዳን በመግደል የወንጀል ምርመራ ሲደረግበት የነበረው ደግነት ወርቁ በውንብድና ወንጀል እንዲሁም ሁለተኛ ተከሳሽ ምረቱ ሚጣ ላይ ደግሞ በከባድ የመሸሸግ ወንጀል ክስ ተመስርቶባቸዋል። ክሱ በፌደራል ከፍተኛ ፍርድ ቤት ልደታ ምድብ 3ኛ የከባድ የውንብድና ወንጀል ችሎት የተመሰረተ ሲሆን በተረኛ የጊዜ ቀጠሮ ችሎት መዝገቡ ታይቷል። የጠቅላይ አቃቢ ሕግ በሁለቱ ተከሳሾች ላይ ሁለት ክስ ነው እንደ ተሳትፏቸው መጠን ክስ የመሰረተው። የአቃቢ ሕግ ክስ እንደሚያመለክተው አንደኛ ተከሳሽ ደግነት ወርቁ የወንጀል ሕግ 671 ንዑስ ቁጥር 2 ስር የተመለከተውን ድንጋጌ በመተላለፍ በከባድ ውንብድና ወንጀል ለመፈጸምና የማይገባ ብልጽግና ለማግኘት ወይም በሌላ አካል ለማስገኘት በማሰብ በግንቦት 17 ቀን 2012 ዓ.ም ተመረጠ በጥቁር አንበሳ ስፔሻላይዝድ ሆስፒታል መግባቱ በክሱ ተመልክቷል። በእለቱም ወደ ኬሚስትሪ ላብራቶሪ ለመግባት ከመከረ በኋላ ተማሪ ሃይማኖት በዳዳ እጇ ላይ ቦርሳ አንጠልጥላ ወደ ፋርማሲ ላብራቶሪ ስትገባ በመመልከቱ ፕሮፖዛል ያዘ በማስመሰል ነጭ ወረቀት ይዞ ገብቶ በር ከውስጥ መዝጋቱ በክሱ ተጠቅሷል። ወደ ሟች ሃይማኖት በመጠጋት ያለሽን አምጪ ማለቱን በክሱ የተጠቀሰው አቃቤ ሕግ ቢላውጥቶ በማስፈራራት በእጇ ያዘችውን አይፎን ስልክ እንድትሰጠውና ፓተርን እንድትከፍትለት ሲጠይቃት አልከፍትም አልሰጥም ማለቷን ተከትሎ ገፍትሮ መሬት ላይ በመጣል ራሷን ለመከላከል ስትሮጥ እጇ ላይ ጉዳት ካደረሰ በኋላ ጭካኔ በሞላበት ሁኔታ በአንገቷ ላይ ጥቃት በማድረስ ሕይወቷን ማጥፋቱን አቃቤ ሕግ በክሱ አመልክቷል። በዛው ሰዓት ማስረጃ የማጥፋት ሥራ መስራቱን የገለጸው አቃቤ ሕግ ከቦርሳው ውስጥ 400 ብር፣ የ5000 ብር ቼክ፣ ላፕቶፕና አይፎን ሞባይል ስልክ በመውሰድ ከውጪ በሩን ቆልፎ መውጣቱን በክሱ ተገልጿል። በሁለተኛ ክስ ደግሞ የወንጀል ሕግ 683 ህዝባር ሃን በመተላለፍ በከባድ መሸሸግ ወንጀል ክስ የተመሰረተበት ሁለተኛ ተከሳሽ ምረቱ ሚጣ ከአንደኛ ተከሳሽ ጋር በአንድ ቤት ውስጥ ተከራይተው እንደሚኖሩ አቃቢ ሕግ በክሱ ጠቅሷል። በእለቱ አንደኛ ተከሳሽ ወደዚህ ቤት በመሄድ ለሁለተኛ ተከሳሽ ጥቁር አንበሳ ሆስፒታል ሰው አስሬ ነው የመጣሁት ብሎ በመግለጽ የወሰደውን ስልክ ላፕቶፕና ቼክ እንዲሁም 400 ብሩን በመናገር የወሰደውን የ5000 ብር ቼክ ከዋሽ ባንክ በመመንዘር 2000 ብር ለሁለተኛ ተከሳሽ ሲሰጠው አንድ ሞባይል ገዝቶ ሲጠቀም በመያዙ በመሸሸግ ወንጀል ክስ ቀርቦበታል። ተከሳሾቹ ክስ የደረሳቸውና ያቀረቡትን ዋስትና ጥያቄ ውድቅ ያደረገው ፍርድ ቤቱ ጠበቃ ለማቆም አቅም የለንም በማለታቸው ተከትሎ የመንግስት ተከላካይ ጠበቃ እንዲመደብላቸውና ተማክረው እንዲቀርቡ ክስ ለማንበብ ለመስከረም 11 ቀን 2013 ዓ.ም ተለዋጭ ቀጠሮ ተሰጥቷል። እስከዚያው በማረሚያ ቤት እንዲቆዩ ፍርድ ቤቱ አዟል። ወደ ቀጣዩ ዜና ስንሸጋገር በአሜሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ኤምባሲ መምጣት ሳያስፈልጋቸው ባሉበት ሆነው ፓስፖርትና የትውልድ ኢትዮጵያ መታወቂያ ኦሪጂናል አይዲ ማሳደስ መረከብ የሚችሉበት ስርዓት በመዘርጋት ተግባራዊ ማድረግ ተጀመረ። ስርዓቱ የኢሚግሬሽን እና ዜግነት እና ወሳኝ ኩነት ኤጀንሲ በአሜሪካ የኢትዮጵያ ኤምባሲ እና ቪዲቸር ከተባለ የቴክኖሎጂ ኩባንያ ጋር በመተባበር ነው ተግባራዊ ማድረግ የጀመረው። በስርዓቱ የሚጠቀሙ ተገልጋዮች የታደሰ ፓስፖርት ወይም ትውልድ መታወቂያ በ15 ቀን ማግኘት ይችላሉ ተብሏል። በተጨማሪም ወደ ኤምባሲው በመመላለስ የሚያጠፉት ጊዜና ወጪ አይኖርም። የተዘረጋው ስርዓት ለ6 ወር በሙከራ የሚቆይና ያመጣው ለውጥ የሚገመገም ሲሆን ውጤቱ ታይቶ በሌሎች ሀገራት በሚገኙ የኢትዮጵያ ኤምባሲዎች ደረጃ በደረጃ ተግባራዊ የሚደረግ ይሆናል። ክቡራን አድማጮቻችን ለሰዓቱ ያዝንላችሁ ዜናዎች እነዚህ ነበሩ። ጊዜያችሁን ሰጣችሁ ስላዳመጣችሁን በእጅጉ እናመሰግናለን። ከሰዓታት በኋላ በተለያዩ ዜናዎች እስክናገኛችሁ ቻናላችንን ሰብስክራይብ እና ሼር በማድረግ ስራዎቻችንን ለሌሎች እንዲደርሱ እንዲያግዙን እንጠይቃለን። ፈጣሪ ኢትዮጵያንና ህዝቦቿን ይጠብቃል።